ወጣት ሚካኤል በ2011 ዓመተ ምህረት በመንደስና ተመረቆ ለለፉት ሁለት ዓመታት ስራ ሲያፈላልግ ቢቆይም በተመረቀበት የትምህርት መስክ ስራ ማግኘት ሳይችል ቆይቷል። ከወልደ ዩኒቨርሲቲ 2011 ነው ግራጁዌት አደረኩት። በሲቪል ኢንጂነሪንግ ነው ተመረቁት። ያው ሳይት ላይ ትንሽ መቀዛቀዝ ስላለ ወደዚህኛው ትኩስ ወደ ፈጠረልን ስራትን ገብተን አሁን በደንብ የቀን ገቢ ያገኘን እየሰራን ኦልሞስት አሁን ኦልሞስት ወደ 2 አመት 2013 ላይ ነን። ወደ 2 አመት ሆኗል ያለው ነገር። ያው ስራ ስለሌለ ትኩስ በፈጠረልን እድል አሁን የቀን ገቢ ያለን ሰዎች ነው ማለት ነው። ይህ የወጣት ሚካኤል ታሪክ ብቻ አይደለም። ስራ ሳያገኙ በርካታ ጊዜያትን የቆዩ ወጣቶች ታሪክን መስማት ተለምዷል። መሰል የስራ ማጣትን የሚፈቱ ስራ ፈጣሪዎች ደግሞ ለበርካቶች መፍትሄን ይዘው ሲመጡ ይስተዋላል። የበርካታ ወጣቶችን የስራ ጦት የቀረፈ ትኩስ ዴሊቨሪ፣ ትኩስ ምግብ የማድረስ ስራ፣ ትኩስ ከየትም ቦታ ላሉ አዛዦች የሞባይል መተግበሪያን በመጠቀም የታዘዘውን ምግብም ሆነ መጠጥ ትኩስነቱ ሳይበርድ በፍጥነት የማድረስ ስራ ነው። አቅራቢያችን ያሉትን ችግሮችን ለመቅረፍ ነው የተነሳ ነው። ስለዚህ ስራ መፍጠር እንፈልጋለን። አስማች አስ ፖሲብል ደግሞ ለደንበኛ ደግሞ ዋጋ መቀነስ እንፈልጋለን። ስለዚህ በእነዚህ ሪሰርች በምናደርግበት ጊዜ ሳይክል በየክፍለ ከተማችን አቬለብል የሆነ ነው። በጣም የተዘወተረ ነው። አገልግሎቱ ከአንድ ደንበኛ ከሚፈልገው ሬስቶራንት የሚፈልገውን ምግብ ያዛል። እኛ ከሬስቶራንቶች ምግብ አንስተን ኢኮ ፍሬንድሊ በሆኑ ወይም ደግሞ ለአካባቢ ተስማሚ በሆኑ በሳይክል እና በኤሌክትሪክ ባይክ ከሬስቶራንቶች ምግብ አንስተን ለደንበኛ እናደርሳለን ማለት ነው። ወጣቶቹ ስራ ከመጀመራቸው በፊት የክህሎት ምግብ አያያዝና ንጽህና አጠባበቅ፣ የመንገድ ደህንነትና የተቋሙን መተግበሪያዎች አጠቃቀም ስልጠናዎችን እንዲያገኙ ይደረጋል። ይህ ምግብን በብስክሌት የማድረሱ ስራ ደንበኞች ባሉበት ሆነው የሞባይል መተግበሪያን አሊያም ስልክ ተጠቅመው ምግብ ከሚፈልጉት ቦታ ያዛሉ። በስልክ ትዕዛዝ የሚያቀርቡ ደንበኞች ትዕዛዛቸውን ከማዕከሉ የሚቀበሉ ሰራተኞች ያዘዙት በፍጥነት እንዲደርሳቸው ሁኔታዎችን ያመቻቻሉ። ይሄ ኦርደር በሚመጣበት ሰዓት ላይ በስልካቸው የሚያዙ ከሆነ ዳሽቦርዳችን ላይ ፊት ለፊት ይመጣል። ኦርደሩ ፊት ለፊት እንዳለ ይናገራል ማለት ነው። ስለዚህ በሚሆንበት ሰዓት ላይ ኮል ሴንተር ኤጀንቶቹ መጀመሪያ ከስተመርን ደውለው ያሳውቃሉ። ሲቀጥል ከደወልን በኋላ ለሬስቶራንቶችም ደውለን ምግቡ እናዛለን። ምግቡ ከታዘዘ በኋላ ራሱ አውቶማቲካሊ ሲስተሙ ድራይቨሮቹን ፈልገው አሳይን ያደርጋል ማለት ነው። ምግቡ ትኩስ እንደሆነና ንጽህናውን በጠበቀ መልኩ ደንበኞች ጋር እንዲደርስ ለምግብ ማድረሻ የተዘጋጀ ቦርሳ ስለመኖሩም ሰምተናል። የፌርሙዝ ቦርሳዎች ናቸው። ውስጡ አልሙኒየም አላቸው። ምግብ የተለያዩ ፓርቲሽኖች አላቸው። የመጠጥ መያዣ አለው፣ የምግብ መያዣ አለው። ለድራይቨርም ለመያዝ ምቹ ነው። ስፖንጅ አለው። ስለዚህ አንደኛ ነገር በትኩስነቱ ያደርስለታል። ትኩስ ስለሆነ ዲሊቨሪ የምናደርገው በከተማዋ በተለያዩ አካባቢዎች የሚገኙ ወጣቶች ብስክሌት ካላቸው አሊያም ድርጅቱ ባመቻቸላቸው የብድር አቅርቦት ወደ ስራ መቀላቀል እንደሚችል ተጠቁሟል። አገልግሎት መስጠት ከጀመረ 2 ወራት ያስቆጠረው ምግብን በብስክሌት የማድረስ ስራ ላይ በርካታ ወጣቶች የስራ እድል እየተፈጠረላቸው ነው። አዲስ አበባ ውስጥ የትኛውም አካባቢ በሁሉም ክፍለ ከተማ ያለ ወጣት ሳይክልን የሚያዘወትር ሰው እኛ ጋር መጥቶ ስራ መስራት ይችላል ማለት ነው። አሁን ከጀመረን 2 ወር አካባቢ ይሆናል። በዚህ 2 ወር ውስጥ ለ120 የሚሆኑ አዲስ አበባ ውስጥ ስራ ፈጥረናል። ከሁሉም ክፍለ ከተሞች እኛ ጋር ማንኛውም ወጣት በተለይ ሳይክል ያለው ወጣት ሳይክል ከሌለው ደግሞ ከተለያዩ ማይክሮ ፋይናንሶች ጋር በማገናኘት እየሰራ እንዲከፍልበትም እድል አመቻችተናል። ላለፉት 2 ዓመታት ያለ ስራ የቆየው ወጣት ሚካኤል ትኩስ ዴሊቨሪ በፈጠረለት የስራ እድል ተጠቃሚ ሆኗል። ልክ እንደሱ ሁሉ ትኩስ ለሌሎች ወጣቶችም አማራጭ የስራ መስክ ሆኗል። በዩኒቲ ዩኒቨርሲቲ የአካውንቲንግ 3ኛ ዓመት ተማሪ ነኝ። ወደዚህ ስራ የመጣሁት ያው ይህ ስራ እንዳለ በሶሻል ሚዲያ ላይ ይቼ ነው። ወደዚህ ስመጣም ደግሞ ያው ስራው ፓርታይም መስራት እንደሚቻል እንዲሁም ደግሞ ያው በአፕሊኬሽን የሚሰራ ስለሆነ በምፈልግበት ሰዓት ወይም ክላስ በሌለኝ ሰዓት መስራት እንደምችል። ከዚህ በፊት የያዝኩት የነበረው ስራ ሙያ ነው የሚያስተምረው እንጂ ገንዘብ አያስገኝ ነበረ። እና ሙያን ወደ ገንዘብ መቀየር ሲቻል ነው ጥሩ ውጤት እንደሚገኘው ብዬ አስባለሁ። ሳይክል ራሴ ነበረኝ። ያው ሳይክል ብዙ ጊዜ የምንጠቀመው ለኢንጆይመንት እንጂ ለስራ አስበ ነው ማናውቀው ነገር ነው። ይሄ ትኩስ ዴሊቨሪ ደግሞ ያመጣልን ነገር ኢንጆይ እያደረገን እንድንሰራ ማለት ነው። በአሁኑ ሰዓት ተመራቂ በጣም ብዙ ነው ያለው። የሀገራችንን ኢኮኖሚ ደግሞ እንደምናውቀው ነው። ስለዚህ ያለን አማራጭ በተገኘው የስራ እንትን ሳንንቅ መስራት ነው ያለብን። በተመቻቹልን እድሎች ከቻልን ስራ መፍጠር፣ ካልተቻለ ደግሞ በእንደዚህ አይነት በተፈጠሩልን እድሎች ተጠቅመን መስራት። ትኩስ ዴሊቨሪ ከማስተርካርድ
ፋውንዴሽን ጋር በመሆን ለበርካታ ወጣቶች የሥራ ዕድል ለመፍጠር እየሰራ ሲሆን በቀጣይም ከ800 በላይ ወጣቶች የሥራ ዕድል ለመፍጠር አቅዷል። ሥራ ፈላጊዎችም ያገኙን ብለዋል።